በአራት አቅጣጫ አይደለም በ44 አቅጣጫ ይምጡ። ባፍንጫቸው ማቆም እንችላለን፣ ትቢታቸው ማስተንፈስ እንችላለን። አማራ ያለው አንድ አማራጭ ብቻ ነው። ይህ ህዝብ ጥቁሩም ነጩም የሚጠላው ህዝብ ካዳነም የሚያተርፈን ክርስቶስና ክንዳችን። በነገራችን ላይ እንግዲህ ገዳይ ሲያረፋፍድ ሟች ይገሰግሳል ነውና ብዙ ወጪ ሳናወጣ ብዙ ትራንስፖርት ብዙ ነገር እንትን ሳንል መንደራችን ድረስ መጥቷል። አንደክም እዚሁ መንደር የገባውን እዚሁ ማስቀረት የእናንተ ድርሻ ነው። አደራን ግድምን ሳሳላትን ኢትዮጵያን የመሰለች ሀገር አማራን ያክል ታላቅ ህዝብ አደራ የምንላችሁ በርግጥም ይሄን አደራ በርግጠኝነት ይዛችሁ ለድል እንደምትጠበቁት ስለምንተማመንባችሁ ጅማ ሀገርን ጅማ አማራን ለማንም ስለኔ ለማንም መንገደኛ አደራ አይሰጥም። አንድ ነገር ልንገራችሁ፣ እናንተን እንደዚህ በወኔ ቀስቀሰን ምናምን ብስኩት አሰምተን ወደ ቤታችን አንሄድ። ስለዚህ እንደወጣን ቀጥ ብለን ተመሳሳይ ሌላ አካባቢ እንደዚህ ወጣቶችን ወንድሞችን እህቶችን እያገኘን እያበረታን መላክ ብቻ አይደለም የኛ ስራ፣ እዚያው ግንባር ላይ ከጀርባችሁ አይደል ከፊታችሁ እንቆማለን። ከፊታችሁ ምንም እርግጠኛ ሆኜ ነው የምነግራችሁ። ቤታችሁን ቁጭ ብለን ድላችሁንማ ያው መቼም ድል ነው የምታረጉት ብለን እርግጠኛ ነን አይደል? አዎ። የእናንተን የወንድሞቼን ድል የእህቶቼን ድል በቴሌቪዥን ማየት አልፈልግም። አብሬ ከጎናችሁኝ ወኔያችሁን እየሞቅ ብርዱ የእናንተ ወኔ እሳት ይጭራል፣ ጀንበር ብትጠልቅም አይመሽም። እና ያንንም በድል ያገናኘን አማራዎች ነን፣ ሰውን ወዳለን። ግን እንዳንድ ወጣት በራችን በክፉ ሲያንኳኩ እየሰማሁ ነው። በፍቅር ከመጡ አማራዎች ስለሆን ልብሳቸውንም ቢሆን አጥበን መስጠት እንችላለን። በጸብ ከመጡ ግን ልብሳቸው ላይ እናሸናቸዋለን። ለዚህ መዘጋጀት አለባቸው። አመሰግናለሁ። ፋኖም ተደራጅ፣ ቀን ዛሬ ነው። በቃ ህይወትን አሳልፈ ላላለፈ ህይወት አስረክበ እንድታልፍ አደራ። በኢትዮጵያ ስምና በአማራ ህዝብ በዜግነታችን አምላክ ሙሉ መልእክቴን አስተላልፋለሁ። ያው አንደኛው ደግሞ በዚህ ጊዜ ሰው መሳደድ የለበትም፣ ሰው መታሰር የለበትም። እንደነ ዘመነ ያለ አጋር ወንድማችን የሞቱት እነ ወንድሞቻችን ስንት እያሳዘኑን፣ አሁን ያሉትን ቁመው ደግሞ አገራችን ነፃ ለማውጣት የሚፍገመገሙትን ማሰር ማለት ልክ አካሄድ አይደለም። አሁንም የታሰሩ ፋኖዎች አሉ፣ እንዲፈቱልን። ተፈትተው ለወቅታዊ ጥያቄዎች ያግዙናል፣ ይረዱናል። እኒህን አለመፍታት እኒህን ማስቸገር ነገ ተጠያቂነትን ያመጣል። ይህን ከወዲሁ እንዲገነዘብልን አስተላልፋለሁ። ይፈቱ። አሁን ሰው ማሰሪያ ሰዓት አይደለም፣ ሰው መሳደጃ ሰዓት አይደለም። የተሰደደውን ሰው የተፈናቀለውን የኢትዮጵያን ሕዝብ መቀለብ መጠወር ሲያቅት አስሮ ሰውን መስራት የሚችለውን ሰው አስሮ ጊዜ ማቃጠል አይረባም። በብልጽግና ደረጃ ተቀምጣችሁ ያላችሁ ውስን ሰዎች ናችሁ። 5-6 ሰዎች ናችሁ የምትበጠብጡ ያለ እናንተ ደግሞ ተቆጠቡልን፣ ስራችሁን ተመለሱበት። በቃ መንገዳችሁ ደም መጠጣት ብቻ፣ የሰውን ህይወት በከንቱ ማውደም፣ የሰውን ስጋ አሞራና አራዊት እንዲበላው ማድረግ ስለሆነ ተቆጠቡልን ባካችሁ። ስርዓቱ እንዲቀየርልን ምኞታችን ነው። በቃ የእናንተ ምኞት ይሁን። ከዚህ ውጭ በሚሊዮን የሚቆጠረውን ህዝብ ግን 5-6 ሰዎች በክልልም ሆነ በፌዴራል ተቀምጣችሁ አትመሱት። ይህን ህዝብ ተስተካከሉልን። እናንተም የኛ ወንድሞች ናችሁ፣ ከዳናችሁ ወንድሞቻችን ናችሁ። ካልዳናችሁ ግን እንደነ ዘመነ ካሴ ነገ ፍርድ አያጣችሁም። እነሱ ፍርድ አልባ ናቸው። እነሱ ወንጀል አንድም ወንጀል የላቸውም። እናንተ ሰው ደም የሰው ደም የምታፈሱት የሰው ደም የምትጠጡት እሳ እንዴት ሊፈረድባችሁ ነው? እስቲ ሰውት ወንጀል የሌለው ሰው ስታስሩ እናንተ ወንጀለኞቹ የኢትዮጵያ ህዝብ ይፋረዳችኋል። ነገ ለፍርድ እንድትቀርቡ ሀሳቤ ነው። ሀለውም ለፍርድ እንድትቀርቡ አደርጋለሁ። ተቀባይ አካል ካገኘው ደግሞ ለልጅ እያስረከብኩ ታልፋለሁ።
እናንተ ለፍርድ ተቀርባላችሁ ነገ ግድ የለም ያፋርደናል ተመለስ ከወዲሁ ግን መፍቲ ስጡ የታሰረፈ ለሀገሪቱ ለውጣም አሁንም እንስማማ አቁሙ ይያልካሻ ትዛዝ አስጡብን የሚል ጉዳይ ነው ያለኝ ዙሮ ዙሮ ያው ልዩ ኃይልም ማለት አንደኛ ልዩ ኃይል ያማራ ልዩ ኃይል ትጥቅ ይፍታ ብሎ መንግስት የወረደው ትዛዝ ልክ እንዳላደለ ለያማራን ህልውና ያገናዘበ ያልሆነ ትዛዝ መሆኑን ከወዲሁ ቅና እንዲያዝበት ትዛዝ ሰጪ አካልም ማስተካከል የሚችለው ጉዳይ ካለ እንዲያስተካክል እንዴት ሲባል ያማራ ጥያቄዎች የማንነትና የወሰን ጥያቄዎች እየጠየቀ ይኖረ ህዝብ እንደመሆን መጣ አልሳካለት ሲል በኃይል የመለሳቸውን ነራያ ለወልቃይት ነውመራን በኃይል የመለሳቸውን ቦታዎች አሁን ደግሞ ያም ሳይረጋግጥለት የርስት ቦታው በፌደራል ጸድቆ መብቱ ሳይረጋግጥለት የአማራ ልዩ ኃይል ትጥቅፍታ ማለት ልክ ያለ አካድ እንደሆነ ይህን ግንዛቤ እንዲያዝ በጥብቅ መልእክት አስተላልፋለሁ። እዚህ በመቀጠል መንግስት አብይ አህመድ ጥላት ሆኖ ወያኔዎች ምን ያክል አገራችን የአገራችን ልጆች የአገራችን ወጣቶች ምን ያክል ህይወት መሳወት እንዳስከፈሉን ንብረታችን እንዳወደሙ እየታወቀ ከነሱ በላይ ወንጀለኛና ህገወጥ ኃይል እንደሌለ ይታወቃል። ኢትዮጵያን ለማፍረስ የተዘጋጁ ኃይሎች ትጥቅ ሳያስፈታ ያማራ ልዩ ኃይልና ያማራ ፋኖ ትጥቅ ይፍታ ብሎ ግን 9 ጊዜ ማጨብጨብ ልክ ራስ ህዝብ ይቅርና ኢትዮጵያን ይቅርና አንዲት ክልል ሀገር መምራት የማይችል ግንዛቤ መያዝን ያመላክታል። ይሄን ማስተካከል እንዲችል ከወዲሁ መልእክቴን አስተላልፋለሁ። ከዚህ በተረፈ መከላከያ ሰራዊት ማለት ሲሰለጥን ዳር ደንበር ለማስከበር ነው። የምናውቀው ቀናው ትምርቱ ስልጣናው ይሄ ነው። ከዚህ ውጪ ግን ልዩ ኃይልን መከላከያ ማትኮር የአብይ ትዛዝ ለማስፈጸም መንቀሳቀስ አይቻልም። ትናንት አውሮ ሲሞት አውሮ ሲደማ የነበረ ያማራ ልዩ ኃይል እና ያማራ ፋኖ መሆኑን ማወቅ መዘንጋት የለበትም። እኛ የምንፈልገውን ኢትዮጵያ እንደነበረሽ እንዳባቶቻችን ኢትዮጵያ ለማሰኘት የምንጠር የምንነሳ የምንወድ መሆናችን ከወዲሁ ግንዛቤ እንዲያዝልን እናምናለን። መከላከያ ሰራዊታችን የኛ ነው። ልዩ ኃይላችን የኛ ነው። ኢትዮጵያ ሀገራችን የኛ ነው። ከዚህ ውጭ ሌላ ማከፋፈል እስካሁን የተነገደ ይበቃል። አንድ ነን፣ አንድ ለማድረግ እንታገላለን። ልዩ ኃይልም ሆነ መከላከያ ከነበረው ወደ አልነበረው ሲጓዝ አቅርቦት የኢትዮጵያስ ያማራስ ውሃ ለጠማው ውሃ ለራበው እንጀራ እያቀረበ ወደሚፈልገው ቦታ እንዲያስተናግድልኝ በዚህ ጥልቅ የዜግነት መልእክቴንና የኢትዮጵያዊ መልእክቴን አስተላ ሁሉም ነገ ወደ ግንባር እየሰለጠን በህዝብ ነው የሚታገሉን እነሱ በወጣት ነው። ወጣት ተኝተ ምን ትሰራለህ? ወጣት ስንዴ አትለምን? እዚህ አውሮፓውያን የሚልክልህ ዶቄት ለትንሽ ጊዜ ነው። ፈርሰህ እስከምታልቅ ፈርሰህ ከጨረስክ በኋላ እርዳታውንም ያቆመዋል። አንተም መግቢያ የለህም። ልብ በል፣ አሁን ለጊዜው ለትግል እንዳትሳተፍ ዶቄቱን ይልክና ዶቄትህን ቁጭ ብለህ እየቀምክ አገርህን አፍርሶ ሲያበቃ እርዳታውንም ያቆማል። ከዛ በኋላ መግቢያ የት እንደሆነ ልብ በል። እኔ የተሰው ወንድሞቻችን፣ እኔ የተሰው ጀግኖች፣ እነ መሐመድን ማጣት፣ እነ ሻምበልን ማጣት በጣም ከባድ ነው። እየገቧቡ እያሉ ነው ምሽግ ላይ ታሪክ ሰርተው ነው የተሰውት። ልጅ አላቸው፣ የሚጦሩት አባትናት አላቸው። ይሄ ለማንም አይደለም። ሰላም ሰላም፣ የተከበራችሁ አማራዎች እንዴት ናችሁ? ሰላም ናችሁ? አለን። አሁን እኛ ጎንደር አካባቢ ጨልጋ አካባቢ ነው የምንገኘው እና ያው መከላከያ ትጥቃችን ሊያስፈታን ብሎ እኛ ደግሞ አንፈታን ብለን ያው እነሱ ከበውን ነው ያሉ። ያው በርቀት የምትመለከቷቸው መከላከያ ናቸው። ያው እኛ እጅ አንሰጥም ብለን ያለን ማለት ነው። እና
የጎንደር ህዝብ እኛ የጭንቅ ጊዜ ወጣን አልተዋጋንም እኛ የአማራ ህዝብ አይደለንም እንዴት ዝም ብለህ ታያለህ አረ ውጣና የጎንደር ህዝብ በቃ መከላከያ የተባለን አጠቃላይ በቃ ማስቆም መቻል አለብን እንደዚህ ካልሆነ በቃ ምንም ማድረግ አይቻልም አማራ ዛሬም ነገ መቼም ነፃ ሊወጣ አይችልም አሁንም በጣም አስፍተው እየቆረጡን ያሉ በቃ አጠቃላይ የአማራውያን የሆናችሁ በሙሉ ወጠን መዋጋት አለብን ብዬ ነው የምናስተላልፈው መልእክት በቃ በማንኛውም ሰዓት ተጎናችን እንድትሆኑ ፈልጋለሁ Thank you.